Hello. Hello. ምን አይነት ስብሰባው ከመጀመሩ በፊት ወደ አዳራሹ መመለስ ተጠበቅበታል። ካርድ ስጥኝ። በሰዓቱ በቦታው መድረስ አልቻለም። የወጋገን ባንክ ሄሎ ካርድ ተጠቃሚ በመሆን አላስፈላጊ ድካሞን ያስወግዱ፣ ጊዜዎትን በአግባቡ ይጠቀሙ። በቀላሉ ወደ ኮከብ 819 መሰላል በመደወል ጊዜና ቦታ ሰገድቦ ለራስዎም ሆነ ለሌላ ሰው የሞባይል ካርድ መሙላት ይችላሉ። ለተጨማሪ መረጃ የባንካችንን ቅርንጫፎች ወይም ወኪሎቹን ያነጋግሩ። ወጋገን ባንክ የብልጽግናው አጋር።